ከአድማጮች ተወራርደን ነው በድሜ አሉና ማስተዋል አንደኛው 18 አንደኛው 24 አንደኛው ደግሞ 27 የቱ ጋር ነው ድሜሽ? ተጨቃጭቀው ነው። እኔ ግን ከ18 እስከ 27 ትንሽ በጣም ከባድ ነው ማለት ጫፍና ጫፍ ላይ እንዲያነግምት እኔ ያጋጥመኝ አያውቅም። እድሜ ስንት ነው? እድሜ 21 እድሜ ስንት ነው? እድሜ 21 ስለዚህ ሙሉም አላገኙትም። ስለዚህ እኔ ወስዷል ሶስት ይቶራል ይመጣል። ይሄ የማስተዋል ድምጽ ነው። በአፋ በራሷ አፍ በራሷ አንደበት የዛሬ 2 አመት በፊት ሰይፉ ላይ ቀርባ 21 አመቴ ነው ብላለች። እንደው በሷ እንኳን ካልኩሌሽን አሁን ከ2 አመት በኋላ 23 አመት ይሆናታል ማለት ነው። እንግዲህ ከዛም ላይ ቀንሳ ሊሆን ይችላል። እኔ ግራ እየገባኝ ነው የመጣው። አንደኛ ማንንም ሰው መፍቱ ነው። በተለይ ደግሞ እንደዚህ ታዋቂ ሰው ሳይሆን ለህብረተሰቡ ለወጣቱ የሚያስተምሩት ነገር ትክክል መሆን አለበት። እንደውም ቢያንስ ቢያንስ ማናችንም ልንዋሽ እንችላለን እድሜያችንን። ነገር ግን እንደው ለቅርብ ጓደኞቻችን ብንዋሽ ምንም ችግር የለውም። ኬክ አሰርቶ ማለት የተናገሩትን አጥፎ ከዛሬ 2 አመት የተናገረችውን ነገር ህብረተሰቡን ሞኝ አድርጋ ቆጥራ ዛሬ መዋሸቱ ለምን እንዳስፈለገ አይገባኝም። ለማንኛውም ይሄ ከዚህ ብዙ ነገር መማር አለብን። በተለይ ሴት አርቲስቶቻችን አሁን ይሄ የኢንስታግራም ዘመን ላይ ደርሰናልና በዚህ በኢንስታግራም ዘመን ላይ በጣም አግባብ ያልሆኑ ነገሮች እያየን ነው። ጥሩ ነው ይሄ የልብስ ፉክክሩ የውበት ፉክክሩ ሜካፑ ምናምን የራስ ምርጫ ነው። ፐርሰናል ምርጫቸው ነው እንደፈለጉ መሆን ይችላሉ። ነገር ግን እንደዚህ አይነት መልካም ያልሆነ ውሸት በተለይ እንዲህ በእድሜ ዙሪያ ላይ የሚደረግ ነገር በጣም ደስ አይልም። ማስተዋልን የሚያቋት ቤተሰቦች አሉ፣ ጓደኞች አሉ፣ አካባቢ ሰዎች አሉና እውነታውን ያውቃሉ። ነገር ግን ለኛ ለማናቃት ለአድናቂዎቿ እንደዚሁም ለኢትዮጵያ ሕዝብ መዋሸቱ ምን ላይ መዋሸቱ ጥቅሙ ምን ላይ እንደሆነ አይገባኝም። አንድ ሁለተኛ ደግሞ ህብረተሰቡ እኮ ከዚህ በፊት የዛሬ 2 አመት የሰጠችውን ቃለ መጠይቅ የሚያስታውስ ሰው አለ እና እቺ አድማጫችን ስላስታወሰች ነው ይህንን ድምጽ የላከችልን። እና ከሰይፉ ጋር ነው ያደረጉት እንደሰማችሁት የዛሬ 2 አመት እንደዚህ 21 አመት ነው ብላለች። ዛሬ ደግሞ 20 አመት ነው ብላ አክብራለች። ለማንኛውም ይህንን ቪዲዮ ልንሰራ የፈለግነው እሷን ለመዝለፍ ወይ ደግሞ እሷን ለማዋረድ ብለን አይደለም። ማስተዋል በይፋ የኢትዮጵያን ህዝብ አድናቂዎቿን ይቅርታ መጠየቅ አለባት ብዬ ስለማምን ነው ይህን ነገር የሰራሁትኝ። ህብረተሰቡም ከዚህም በኋላ በተለይ ሴት አርቲስቶቻችን እንደዚህ ልደት ስታከብሩ እድሜያችሁ አይታወቅም ተብሎ ብዙ የሚዋሹ ልጆች ስላየሁኝ የማስተዋል ነገር መማማሪያ ቢሆን እና ማስተዋልም ይህን ነገር ተረድታ ይቅርታ ጠይቃ ማስተካከል እንዳለባት ማወቅ አለባት። ህብረተሰቡን ሞኝ አድርጋ መቁጠሩ ምንም ጥቅም የለውም እንደኔ። ስለዚህ በራስሽ አንደበት 21 ዓመቴ ነው ብለሻል ከዛሬ 2 ዓመት በፊት፣ ዛሬ 20 ዓመቴ ብለሽ አክብረሻል። የትኛው ነው እውነት? ራስሽ ሚዲያ ላይ ቀርበሽ ብታብራሪው በጣም ደስ ይለናል። ነገር ግን ትልቅ የሆነ ቅጥፈት ነው ይሄ እና በታስተካኪ ጥሩ ነው። ሌሎቻችሁም ከዚህ ተምራችሁ ወይ ደግሞ ለደታችሁን ስታከብሩ እድሜ ባትጽፉ እድሜ ባትናገሩ ጥሩ ነው። ዝም ብላችሁ አክብሩ። መዋሸቱ ምንም አይጠቅምም። በተለይ እንዲህ ፐብሊክ ላይ ያላችሁ ታዋቂ ሰዎች ዞሮ ራሳችሁን ላይ ተጠምጥሞ የማይሆን መቀለጃ ነው የምትሆኑት። እና ይህንን ይመስላል። ለድምፁን ላደረሰችን የአዲስ አበባ ተከታታይ እጅግ አድርገን እናመሰግናለን። እና ማስተዋል እባክሽን ወጥተሽ ማብራሪያ ስጪ። እውነት ይሄ የተሰጠሽው ቃለ መጠይቅ ውሸት ነው ወይስ እውነት ነው የሚለውንም ማብራሪያ ሰጥተሽ የኤድሚሽን ሁኔታ ብታስተካኪ በጣም ደስ ይለናል። ለምን ብዙ አንቺን የሚከተሉ ወጣት ልጆች አሉ፣ ወጣት እህት ወንድሞቻችን አሉ። ስለዚህ እንደዚህ አይነት ቅጥፈት ጥሩ አይደለም።
ይህንን ነግራችሁን የመጣ ነው አዲስ አውቶሽ ነን። ሼር ሰብስክራይብ ላይክ አድርጉን እና መሰግናለን። በያላችሁበት መልካሙን ሁሉ እመኛለሁ። ቻው።